እንደናመጣችሁ ስሜ አለማ የተረሰ ይባላል። የሜትሮፖሊታን ሪሴት ሴልስ ማርኬቲንግ ዳይሬክተር ነኝ። ሁላችሁም እዚህ ስለገኛችሁ ከልብ እናመሰግናለን። ለእኛ ይሄ እጅግ በጣም ኢምፖርታንት ቀን ነው። ለረዥም ጊዜ ስንሰራበት የቆየን ፋይናሊ ደግሞ ለፍሬ የበቃልን ፓርትነርሺፕ ከታዋቂዋ አርቲስት ከሀገራችን ሌጀንድ አስቴር አወቀ ጋር አብረን ለመስራት የተስማማንበት ቀን ስለሆነ ይህንን ዝግጅት አዘጋጅተን እናንተም ታድባችሁ ስለተገኛችሁልን እጅግ በጣም እናመሰግናችኋለን። ዌልካም ላችኋለሁ። ቀደም ብሎ እንደተጠቀሰው ይሄ ስምምነት የረጅም ጊዜ ስምምነት ነው። ፓርትነርሺፑ ብዙ ነገሮችን ያካትታል። እንደ ሲኤስአሮችን አብረን መስራት፣ ሚዲያ ላይ፣ አርት ላይ በጣም ብዙ ፕላኖች አሉን። ጀምረነዋል። በሂደት ደግሞ ወደ እያንዳንዱ አክቲቪቲ ስንሄድ የምታውቁት ይሆናል ማለት ነው። በእኔ በኩል ይህን ያልኳችሁ ቀሪ ነገር ካለ አደራሽ። እንደምን አላችሁ? መጀመሪያ ሰምታችሁ ከልብ እናመሰግናለን። አቶ ለማየሁ እንዳለው ሜትሮፖሊታን ከልብ እናመሰግናለን። በእኔ በኩል በተለይ ወደ ጥበቡ ዓለም አይናቸውን ገልጠው ወደ ጥበቡን ዓለም ለመቀላቀላቸው ከልብ እናመሰግናቸው። እንደምታውቁት አስቴር አወቀ የሶል ኢትዮጵያ ሙዚቃ ንግስት ረጅም ዓመት በሙዚቃ ህይወቷ ላይ እንደነበረ አገሯንም በብዙ ዓለም ውጭ ታስጠራለች እና ሜትሮፖሊታን ይህን አይቶ ከእሷ ጋር በሙያዋ በኩል ሙያ በተመለከተ አብሮ መስራት ወይም ፓርትነርሽፕ ብሎ ሲጠይቅ ትልቅ ደስታን ተሰማን። ሜትሮፖሊታን ይህን ስራ ሲሰራ በጎ አድራጎት በሙያዋ ላይ በተመለከተ ወደፊትም የእሷን የሙዚቃ ስራ ይዞ ከእሷ ጋር በውጭ ዓለም አገር ውስጥም በብዙ ለመስራት የፓርትነርሽፕነቱ በዚህ ተስማምተን የተፈራረመ ነው እና አመሰግናለሁ። እህቴ ለጠየቅሽ ጥያቄ አስቴር አወቀ ዛሬ ማልተገኘች ላልሽ፣ እንደምታውቂው ብዙ ጊዜ ስራ አስኪያጅ ሲቀጠር ስራ አስኪያጅ ወኩል ይመጣ። አስቴር አወቀ አሁን በጊዜው በነበራት እንትን ዛሬ ነው ስራ ወጣ ብላ ነበር ዛሬ ነው የመጣችው። በዚህ አጋጣሚ ሁልጊዜ ስራዎቹን ለተመለከተ እኔ ስለሆንኩኝ መገኛው ያን በመወከል የተገኘሁት ስንት ተከፈለ ላልሽው አብሮ የመስራት ጉዳይ ፓርትነርነት ጋራውም ጥቅሙ ወጪውም አንድ ላይ እንደማለት አብሮ መስራት ፓርትነር ማለት በገንዘብ የሚተመን አይደለም። እዚህ ላይ ገንዘብን እንዳልኩሽ ወደ ስራ ዓለም አብሮ መስራት ወደ ኢትዮጵያ ሙዚቃን ኢትዮጵያ በሙዚቃ በእሷን በራሱ ባለ ሙያ ሜትሮፖሊታንም በራሱ ባለ በግንባታ ሂደት ላይ ሁለቱ በጋራ አድርገው አንድ ሰርተው ኢትዮጵያን ያለውን በጎ አድራጎት እሱ እንዳለው አሌክስ እንዳለው የሚዲያውን ጉዳይ ሁሉንም አብሮ ለመስራት የተዋዋሉበት ስምምነት ነው። እህቴ እንዳልሽው ተበሰበሰ ላልሽው መቼም ለማስብ በሚዲያ ጠርተን መቼም አናደበስበስብስም፣ ግን እንዳልሽው ስሜ ማዳነች ወርቁ ነው። ምናልባት ድሮ ታውቂ ነበር አዳነች ሁለት አመት ስለሆነ እንደሆነ ነው ከተቀየረ በጣም ብዙ ዘመናት ብሎታል። ልክ ነሽ። እና ሌላው አስቴር አወቀ ምንድን ነው የምታደርገው የሚለው ያው አስቴር አወቀ የአምባሳደር የሚለውን ቃል አይገልጻትም። እዚህ ላይ በፓርትነርሽፕ የምትሰራው ፓርትነርሽፕ ማለት በጋራ የሚሰሩት ነገር ያ ሙያዋን በተመለከተ ሜትሮፖሊታን አልበሟ ላይ ያሳትማል፣ በአልበሟ ዚሁ ላይ በጎ አድራጎት ይሰራል፣ በኮንሰርቶቿ ላይ ይገኛል። በጋራ ሆነው የኢትዮጵያን የበጎ አድራጎት ራሳቸው ወደፊት ይፋ የሚያደርጉት ነው። በጎ አድራጎቶች ለሚሰሩ በትልቁ አቅደዋል። በኮንሰርቶቿ ላይም ከኢትዮጵያ ውጭ ከቱርክ ከሀገራቸው ከቱርክ ጀምሮ ሌላም ዓለም ላይ አስቴርን ይዞ በዓለም ሙዚቃ መድረክ ላይ ባህል ለባህል ለማስተዋወቅ አብረን እንሰራለን። ብዙ የተዋዋለው በሙያ በተነሳ ሙያዋ ላይ ደግሞ ከሙያ ባሻገር እንደገና ደግሞ በጎ አድራጎት ሴት ሲሰሩ ምንድን ነው የሚሰሩት አብሮ በጋራ እሷን በአስቴርነታቸው እነሱ በሜትሮፖሊታን አብሮ ለመስራት። ዋናው ግን እንድታቁ ስፈልገው ዞሮ ዞሮ አስቴር አወቀ የብራንድ አምባሳደር ሳትሆን በግልጽ እንድታቁታ እንደገና የምናገረው የፓርትነርሽፕ በሙያዋ ላይ ሲመጡ በጎ አድራጎት አብሮ ይሰራሉ፣ መድረኮች ይሰራሉ አብረው ከኢትዮጵያ እስከ ኢትዮጵያ ውጭ ድረስ መድረኮች ብዙ ተፈራርመናል እና በዚህ ነው በድጋሚ የምናገረው። የገንዘብ ቦታ የለውም። አሁን ገንዘብ የለውም። አብሮ መስራት ወጪ የጋራ ነው። አሁን ምክንያቱም አልበም አሰራችው አልበም ስንፈራረም ከአልበም ጋር ኮንሰርት ሲሆን ፕላቲነም ስፖንሰር ናቸው እና በገንዘብ ሄና ማለት አልችልም። የተፈራረሙት ለተወሰነ ጊዜ ነው። ከዛ እንግዲህ ተግተን እንቀጥላለን። አሁን ግን ከዛሬ ጀምሮ ይፋ ላይ ስራ ይጀምራሉ። ቴንክ ዩ።
አሁን ዛሬ ፍሬምወርኩን ካወቅን ወይም ፍሬምወርኩ ምንድነው ሚዲያ ላይ አብረን እንሰራለን፣ የአርት ስራ ላይ አብረን እንሰራለን፣ የተለያዩ ሲኤስአሮችን በጎ አድራጎችን አብረን እንሰራለን። እነዚህ ጀነራል ጋይድላይኖቻችን እና ሮል ማፖቻችን ናቸው። እያንዳንዱን አክቲቪቲ እና እያንዳንዱ የምናደርገውን ነገር በጋራ ፕላን ስናደርግ እንደዚሁ ለሚዲያ እያሳወቅን ያኔ ለዛ አክቲቪቲ ምን ያህል እንዳወጣን በጋራ ምን ያህል ኮስት እንዳደረግን የምናሳውቅ ይሆናል። አሁን ግን ዛሬ ትልቁ ኒውስ የፓርትነርሺፑ መፍራርን እና ስራ ምት ነው። በዛ ምናልፈው አሁን ይስተካከል ብራን አምባሳደር አይደለችም ፓርትነርሺፕ ነች። ሚዲያዎች አንዳንድ ጊዜ ነገር ናቸው ብትዘግቡ ደስ ይለኛል። ፓርትነርሽፕ የሚለው ነገር ልንመራን አመሰጣ አደለችም። ሌላ በምን መስፈርት ነው ያልከኝ? እስከዛሬ መቶ የጠየቀን የለም። ሜትሮፖሊታን ጠየቀን። የጠየቀን ደግሞ እጅግ ደስ በሚል የኢትዮጵያ ሙዚቃ ባሴት በበጎ አድራጎት እና በሌላው ዓለም ኢትዮጵያን ሙዚቃ ይዘን እንምጣ ሲሉ ደስ ይላል በጣም። እና በዛ ነው የሆን ተቀበልናቸው። የኛ ኢንትረስት በመጀመሪያ ከአስቴር ፐርሶናሊቲ ከስራዋ ደረጃ እና ያላት ተቀባይነትን ቤዝ ያደረገ ነው። እሱን አናላይዝ አድርገን ስናበቃ ነው አፕሮች ያደረግናቸው እና ፓርትነርሺፑን ጥያቄ ያቀረብ ነው። ከዛ ተነሶ ያው ዛሬ ደርሰበት ደርሷል። ሚዲያን፣ ሲኤስአርን እንዲሁም የአርቲስቷ ስራ ላይ በተመለከተ እንግዲህ ሚዲያ በተመለከተ በጣም ብዙ ስራዎችን ልንሰራ እንችላለን። እንዳልከውም ማስታወቂያዎች ናል። አሁን ዛሬ የምንሰጣቸው ጋይድላይን ሮድማፑን ዲቴሎቹን አክቹዋሊ ሲፈጸሙ እንነግራቸዋለን። ግን ሁለታችን ፓርትነር ለመሆን ተስማምተናል። ሚዲያ በጣም ብዙ ዘርፎችን በውስጡ ያካትታል። እነዛን ሁሉ ለሁለታችን ጠቃሚ ሲሆኑ ሳገኝ ድረስ ፕላን አድርገን ያን ተግባራዊ እናደርጋለን። እንዲሁም በበጎ አድራጎቱም እንደዛ ነው። የአርቲስቷ የስራ እንትን ላይም ተሳትፎ ላይም በዛው ልክ ያለ አልበም ላይ ሊሆን ይችላል፣ ኮንሰርት ላይ ሊሆን ይችላል፣ ቱር ሊሆን ይችላል። ለምሳሌ ከሜትሮፖሊታን ፋውንደሮች ሩት ካንትሪ ከሆነችው ከቱርኪ ጋር የካልቸራል ኤክስቼንጅ ለማድረግ ኦልሬዲ እንቅስቃሴ ጀምረናል። አስቴርን ከነሱ ካልቸር ጋር ሄዳ ኤክስፖዝ አድርጋ ከዛ ስራዎችን ለመስራት እንደዚህ አይነት ነገሮች እናስባለን እና ዲቴሎቹ ወደፊት የሚሉ ሲሆን፣ አሁን ግን ዛሬ የምነግራችሁ ሮድማፕ ነው። ብሮድ ጋይድላይኖቹ እነዚህ ናቸው። ፓርትነርሺፑ እነዚህ ሶስቱ ያካትታል። ሌሎችም አሁን ተሳተ መልኩ እንዳንደረገው ለግሜኔም ስረስ ማለት ፈልገው ልክ አዳነች ካለችው ይሄ ብራንድ አምባሳደርሺፕ አይደለም፣ ቢዮን ዛት ነው። ቢዮን ብራንድ አምባሳደርሺፕ ነው እና በዛ መልኩ ትረዱት። ዲስ ኢዝ ጋይድላይን ዲቴሎቹን የምታዩት ነው። ሎንግ ተርም ሪሌሽን ነው። ሜትሮፖሊታን ላግዘሪ ቢልዲንግ ዴቨሎፐር ነው። በጣም በኳሊቲ ቤቶችን አፓርትመንቶችን ሰርቶ የሚያስረክብ ድርጅት ነው። እነዛን የእኛ የምንላቸውን ባህሪዎች ትሬትስ ነፍስን አውጥተን ከዚህ ጋር ማች ሊያደርግልን የሚችል ሰው በፐርሶናሊቲ በስራ በስታተስ በደረጃው ብለን ይሄን ሁሉ አልፈን ነው እዚህ ደረጃ ላይ ደረስነው እና ይሄ የመጀመሪያው ነው። ብዙ ነገሮችን በቀጣይ ላይ ታያላችሁ። ይሄን ለማለት ነው። እችን እንኳን አልነገርህም። አንበር በጉጉት መጠበቅ ነው ያለበት። ያው ስቴል ታውቃታለህ። ይሄ ያዝምተኛ አልበሟን ነው። አልበም ግን እንደዚህ ነው ማለት ታውቀዋለህ። ጋዜጠኛ ሆና ሁልጊዜ ስራ ላይ ናት። የተጀመረ ስራዎች አሉ። ዋናው ነገር እንድታውቁት ፈልገው ሜትሮፖሊታን በጣም ልባችን የሰራው ሚዲያ ላይ ቅድም ወንድሜ ጥያቄ የጠየቀው ሚዲያስ ምንድን ነው ላልከው አብራችሁ መልስ ፈልጉን። ሚዲያ ላይስ እንዴት ነው የተባለው? ሚዲያ ማለት የምንሰራበት ለምሳሌ እንበል አንድ በጎ አድራጎት ያደረጉ ሲፈልጉ በጋራ ሄደው የሚረዱትን ሚዲያ ላይ በደንብ እንደሌላ ጊዜ ከብረጅ ይሰጣል። አሁን አስቴርን በስሟ የምትሰበስበው ነገር ይኖራል። ሜትሮፖሊታንን በስሙ የሰበስበው ነገር አለ። ወገን ላለ መድረስ ማለት ነው። ሌላም አለም ላይ ለመሄድና አንድ ነገር እርዱን ለማለት የሁለቱ ስም በጋራ ሲሆን ትልቅ ያመጣል። እና ሚዲያ እንጠቀማለን የምንለው በሚዲያ እሱን በደንብ እንሰራበታለን፣ በተለይ በጎ አድራጎት ላይ በሚለው ትልቁን ተሰራ ያዘው እና አለም ኦፍኮርስ አስቴር ጀምራለች። የድሮ ነው አዲሱን ማለት ሲወጣ ጠብቅ ይሻላል። አንዴት ቢሆን ይሻላል፣ ቤት ይሻላል። አንዴ ድሮ ነው አዲስ እኔ እንደገና ሚሰራ ነው የሚሻለኝ ያለው ተሰራች ሀሳቦች እሱ በዚህ አጋጣሚ ጀምረናል። እሱ አክሊሉ ያለው ሌላ መጀመር ነው። ከዚህ መቀጠል ያለ እናንተ የተዘጋጀ ቱር አለ፣ ያዘጋጀነው መኪና አለ። በዚህም ያለው ነው። ብዙ ጊዜ እንደዚህ በጥራት ተሰርተን በጥራት እንደዚህ አድርገን ምናምን ይባላል እና እስኪ የምታዩት ፊልም የምታደርጉት በአይናችሁ በእጃችሁ ራሳችሁ የምታዩትን ጥራት
እዚም ከዛ ደግሞ በጣም ቅርብ ላይ 5 ደቂቃ ያህል ነበር ሶር ማችንም እንደዚያው ጋብዛችኋለሁ። እሱም በትክክል ምን ማለት እንደሆነ ትራትን የሜትሮፖሊታን ዴፊኒሽን ኦፍ ትራትን እንድታዩት ሁላችሁም ጋብዛችኋለሁ። በድጋሚ ስለመጣችሁ በጣም እናመሰግናለን። ፊላቶም የፈለጉትን ነገር እያደረግንም እናቀርብ ደግሞ ሌላችሁ ፈልገው ሜትሮፖሊታን ከልብ አመስገኑልን። ምክንያቱም ወደ ጥበብ አለ በመከላከላቸው ከእኛ በእኛ ባስቴር ጀምረውታል ይቀጥለኛል።